سلام تنشتلين يخ إثيوبيا وديت نو إثيوبيا وديت ياغراتشنن ناية عالم أكف يه بوليتيكا هوني تان بهمتنتن هاغراتشنن نهبرة سواتشن وديت أبتا جاية تغوازن دالة دنزابي لماس جبت زوتر قدامي بولت بي ام إسترن تايم بفنوتا ديموكراسي فنوتر اي يميكرب زججت نو ود يفنوتر اي فنوتا ديموكراسي تكتتايوج اندمن سنبتاتشو عبراتشون سرالاتشو هي يامسقن يا يوتيوب بيجاتشنن سبسكرايب بمادرقنا يا فيسبوك ادراشاتشنن فولو بمادرق زيجيج توتشاتشنن اند تدامتو انقاب زالن فنوتر اي فنوتا ديموكراسي يا يحبا بسان كمزعف تعلم برنامجنا وأنتني على تاريخ لا يتمشرط للبولدوتشن يأيتوب يا تاريخ باهلنا ما هذراوي الشيوخن عندهم يا جراتنا يجعلوا تاريخ يمياوسو مزعفن يمن ترك بسناو أنيا تاريخ بفاسيكا ملسة ميازيا هولتشي سمنتا متمرت أديس أبابا متاسبي أنتو لبعد تاريخوشو لنيالي جوشنا لودناتي لويزرو تزرارك دمسي ميراب أثر ينيانغر بيتكتر نبت لتسن القنين يقوم نبتن يتركار إس باستاو ساوم سلليلو يستمسا سايل جوش انديارا ينيال فلكم بأكدي مسارت ودن نكتلو رئيس قباو سلمي السادلو لجوش متلي عبيت هزب بتسر السببت بوتا لمسالي بتياتر بيت بقدرنا بلك صوبيت ايتغن يسلم يادر قد كسكسا باندا لم يلواتشو سووش سلم يساتو تيماستن كجادب دابي بتملكة تطيقود استيما جمّريا سلمت تلياريتوش قد دايتشاو تينيالكود فدر يميستر دنولي جوش الفو الفو راساتشو ترتن نامرچا راساتشو متلي افلقو يدبقالو فوتوغرافاتشو يتبتننا قلف يبلاي سووش كوغنو دقمو ودنيا يمتوم بوان نو فارتيا مكاين نتي مثلن يال يمي تدلوت بقلاتشو يمي تدبقو لجوش اكبابياتشو انبي كيروم ككتما سايوتو راساتشو ان كيرو مدبن ياسراتشو نسرالو فالالي اند تسافو كلهم يهيها بامس راجع بالاس تفلاقي ويش نبارو لمستالي دكتور تسفاي دبساي راسون اسكات الفابت مقابيت شيزتين مصوصلتازتين آمتا مراج درس قطران تفلاقي نبار ونم قدي سببا سايوتا سراون يسرا نبار بليلاك كبابي سلاللو يمتاليا كداي زرزر مرجاي لنيم بنياري جنبين يمفلقو لجوج لجيزيو يمن ناس تللو كمولا قدل بسوس بيتو جوز تنبر ستيديم ميكسيكو نا أوليمبيا يامونو باندوكت مدتليا ينبرويت
ሌላ ጊዜ በተለያየ ምክንያት ግልጋሎት ይቆማል። ለምሳሌ ቤቱ በመንግስት ትኩረት ውስጥ ይገባል ወይም ባለቤቶቹ በራሳቸው ምክንያት ማስጠንደል ይሳናቸዋል። ስታዲየም አካባቢ የነበረ አንድ አፓርትመንት ላይ የሚያስጠልለው የኛው አባል ነበር። ስለሱ ባለፈው ነግሬሃለሁ። ልጁ የሚኖረው ከወንድላጤ ወንድሙ ጋር ነበር። ወንድሙ ለወራት የመስክ ስራ ላይ ስለሚቆይ ቤቱ ነፃ ነው። አዲስ አበባ ሲመጣ ግን ለሳምንታት ያህል ስለሚቆይ ቤቱ ግልጋሎት ያቆማል። ሜክሲኮ አካባቢ የነበረው መጠለያ ደግሞ ወዳጅ ዘመድ የሚበዛበት ቤት ስለነበር ባለቤቶቹ የራሳቸው እንግዶች ከመጡባቸው ማስጠለል ይቸገራሉ። በኦሊምፒያው ቤት ማስጠለል የሚቻለው ሴት ከሆነች ብቻ ነበር። ቤቱ በቂ ትርፍ ክፍል ስላልነበረውና ሌሎች ቤተሰቦችም በግቢው ውስጥ ስለነበሩ ለወንድ ልጅ አይመችም። ሰው ማስጠለል ስንፈልግ ለሚያስጠልሉት ሰዎች በቅድሚያ ይችሉ አይችሉ እንደሆን ጠይቃቸዋለን። የተለየ ሁኔታ ካላጋጠመን በስተቀር ባለቤቶቹን ሳንጠይቅ አንወስድም። የበላይ አካላትም እንዲሁ መጠለያ የሚፈልጉ አባላት ሲኖሩ ማስጠለል ይቻል አይቻል እንደሆን ይጠይቁናል። ቤቱን አጣርተን ይቻላል ስንላቸው እንደ ሁኔታው በዚያው ዕለት ወይም በማግስቱ ኮድ ይመጣልንና ልጆቹን ተገናኝተን የሚቆዩበት ቤት እንወስዳቸዋለን። በመጠለያ ጉዳይ ላይ ከተሳተፍክ እስቲ ሁኔታውን ሰፋ አድርገህ ንገረኝ። መጠለያ ቤት ውስጥ እንዴት ሆነው እንደሚቆዩ። መጠለያ ፈላጊዎችን ልጆች ታገኛቸው ከሰላምታና ከማበረታታት ውጭ ዝርዝር ነገር አልጠይቃቸውም አላወራምም። እነሱም ምንም የሚነግሩኝ ነገር የለም። ግፋቤል ስለ ቤቱና ስለ ሰዎቹ አጥር ያለ ነገር ነው የምነግራቸው። ስማቸውን አይደለም የኮድ ስማቸውን እንኳ አላውቅም። የኔንም እንዲሁ የቀድሞ አድራሻቸውን አላውቅም። የትኛው እርከን ይሰሩ እንደነበርም አላውቅም። በመጨረሻም ቤቱን ለቀው ከሄዱ በኋላ ከማን ጋር እንደሚገናኙና ወዴት እንደሚሄዱም አላውቅም። በአጠቃላይ ዝርዝር አልጠይቅም፣ ብጠይቅም የሚነግረኝ የለም። ይህ አባ የማይጣስ የሥነ ምግባር ሕግ ነው። አስጠላዮቹን ባውቃቸውም ስለ ልጆቹ የማውቀው ነገር ስለማይኖር አፌ ላይ የመጣልኝን ምክንያት ነው የምነግራቸው። ሰዎቹ ልጆቹን ማስጠለል ብቻ ሳይሆን ምግብም ይሰጧቸዋል። ብዙ ቀን የሚቆዩ ከሆነ ግን ከድርጅቱ ገንዘብ ተቀብዬ ለሚጠለሉት ልጆች እሰጥና እንደሚሆን ያደርጉታል። በመጨረሻም አባላቱ ከከተማ እንዲወጡ ወይም ቤት እንዲቀይሩ ሲፈለግ ከበላይ የሚላከውን ኮር ተቀብዬ እሰጣቸውና ይሄዳሉ። በዚህ ሁኔታ በርካታ ልጆች ተስተናግደዋል። አይናለም ላይ ከደረሰባት አደጋዎች በኔ በኩል የተጠለሉ ልጆች ችግር አላጋጠማቸውም። እስቲ አሁን ደግሞ ስለ ቀስቀሳችሁ አውራኝ። ህዝብ በተሰበሰበበት ቦታ ተቀሰቀሱ ነበር አይደል? አንዱ የድርጅታችን የቀስቀሳ ዘዴ በተለያየ ምክንያት ብዙ ሰዎች በሚገኙበት ቦታ በድንገት በመድረስ መቀስቀስ ነው። በአጠቃላይ በእኛ መዋቅር እኔም ማውቀው አንድ ጊዜ በድር ስብሰባ ላይና ወደ 3-4 የሚሆኑ ጠጅ ቤቶች ውስጥ ቅስቀሳ ተካሂዷል። በሌላ አካባቢ ግን በለቅሶ ቤትና ሲኒማ ቤት ሳይቀር እንደተካሄደ ሰምቻለሁ። በእኛ አካባቢ የተደረጉት የቅስቀሳ ስራዎች ያለምንም ችግር ሁሉም በስኬት ተጠናቀዋል። እንደዚህ አይነት ተልእኮዎች ለመፈጸም ሐሳቡ ከሁለት ቦታ ይመነጫል። አንደኛው በበላይ አካል ትዕዛዝ ሲሆን፣ ሁለተኛው ደግሞ ታች ባሉ ልጆች ተነሳሽነት ነው። ሐሳቡ ከበላይ አካል ከመጣ አንድ የተወሰነ ኮሚቴ እንዲያካሂደው ተልእኮ ይሰጠዋል። የቀስቀሳው ይዘቶች ምን መሆን እንዳለባቸው ከተወሰነ በኋላ ለጥበቃ ሲባል ቢያንስ ሁለት ልጆች ከጥቃት መከላከያ መዋቅር እንዲላኩ ይጠየቃል።
በቅስቀሳ የሚሰማሩትና መሳሪያ የሚይዙት ጓዶች አይተዋወቁም። በለቱም በአካል እንዲገናኙ አይደረግም። ተልእኮው የሚፈጸምበትን ቦታ የሚመርጡትና ጥናት የሚያደርጉት በቅስቀሳው ላይ የሚሰማሩት ልጆች ናቸው። የስኳድ አባላትን በበኩላቸው ቢያንስ ከአንድ ቀን በፊት ቦታው የት እንደሆነ ስለሚነገራቸው ጥናት ያካሂዳሉ። በራሳቸው ጊዜ ለቦታው ድረስ በመሄድ ጠጪ በመምሰል ቤቱን ያያሉ። የት ሆነው መጠበቅ እንዳለባቸው፣ የቤቱን የውስጥ አቀማመጥ፣ የጓሮ በሮች መኖር አለመኖራቸውን ሁሉ በጥንቃቄ ያጠናሉ። ካስፈለገም የአካባቢው መዋቅርም ተጨማሪ ዝርዝር ጽፎ ይልክላቸዋል። ከዚያ በኋላ በቅስቀሳው ቀንና ሰዓት ተፎታው ላይ ይገኛሉ። በጠራራ ፀሐይ ነው የምትቀሰቅሱት? መጠጥ ቤት ከሆነ ቅስቀሳው የሚካሄደው በምሽት ነው። የጥበቃ አባላት ቀደም ብለው በመድረስ ቦታ ይይዛሉ። ቢያንስ አንዱ ከጠጪዎች ጋር ተቀላቅሎ ይቀመጣል። ሌላው ከውጭ ሆኖ የሚገባውንና የሚወጣውን ሰው ይቆጣጠራል። ቅስቀሳውን የሚያደርጉት ሁለት አባላት ናቸው። አንዱ ዲስኩሩን ሲያካሂድ፣ ሌላኛው በመሃል አዲስ ጠጪ ከውጭ ከመጣ ክፍት ቦታ በመጠቆም የሚያስተናግድ ነው። የሚያውቃቸው ሰው እንዳይኖር ራሳቸውን ይቀይራሉ ወይም ጭምብል ይጠቀማሉ። ቅስቀሳው የሚጀመረው ባልተጠበቀ ሰዓትና ሁኔታ ነው። መጀመሪያ የሚደረገው ጠጪዎችን በጭብጨባ ዝም ማሰኘት ነው። ከዚያም ልጆቹ ራሳቸውን ያስተዋውቃሉ። የአባ አባልነታቸውን ማለት ነው። ገለጻው በሚሰጥበት ወቅት ጠጪዎች ሆኑ አስተናጋጆች ምንም አይነት እንቅስቃሴ ሳያደርጉ ባሉበት ቦታ ሆነው እንዲያዳምጡ ይነገራቸዋል። ከውጭ መግባት እንጂ ወደ ውጭ መውጣት ክልክል ነው። ይህን ካስታወቁ በኋላ ቅስቀሳቸውን ያካሂዳሉ። ቅስቀሳው ከ15 እስከ 20 ደቂቃ አይበልጥም። ጥያቄና መልስ ወይም የሆነ ውይይት የለም። አሰራሩ ይፈቅዳል። ሆኖም ቅስቀሳው ህገወጥ ስለሆነና ሁኔታው ውጥረት የተፈነበት ስለሚሆን ጥያቄ የሚጠይቅ ብዙ ሰው አይኖርም። የተወሰነው ደቂቃ ሲጠናቀቅ ጥያቄ ካለ ለመመለስ እንደሚችሉ ይገልጻሉ። ሆኖም ብዙም ጥያቄ ስለማይኖር ልጆቹ ከፍተኛ ምስጋና ያቀርቡና እንደገና ሌላ ትዕዛዝ ይሰጣሉ። ለተወሰነ ደቂቃ ጠጪዎች ባሉበት እንዲቀመጡ፣ ከዚያም ቀስቃሾቹ በፍጥነት ቤቱን ጥለው ይወጣሉ። ከደንበኞች ጋር ሳይታወቅ ተቀላቅለው የሚጠብቀው የስኳድ አባል እዛው ይቆያል። ይህም የሚሆነው ልጆቹ ሲወጡ ተከትሎ አደጋ ሊያደርስ የሚችል ሰው ካለ ለመቆጣጠር ነው። ቅስቀሳዎችን ከውጭ ሆኖ የሚጠብቀው ሌላው ታጣቂ ልጅ ማንነቱን ሳያውቁበት ራቅ ብሎ ከሸኛቸው በኋላ ወደሚሄድበት ይሄዳል። ብዙውን ጊዜ ጠጪዎች የተወሰነላቸው ደቂቃ ካለቀ በኋላ የመንግስት ወታደር ይመጣል በሚል ፍራቻ ሁሉን ቤቱን ለቀው ወዲያው ይወጣሉ። ከጠጪዎች ጋር ተቀላቅሎ የቆየው ታጣቂ ልጅም አብሮ ይወጣል። ይህ አካሄድ አሰራር ሙሉ በሙሉ ተግባራዊ የማይሆነው የበታች አካላት በራሳቸው ተነሳሽነት ቅስቀሳውን ሲያካሂዱ ነው። ለበላይ ሳያሳውቁ ይመቻል ባሉት ቦታ የአንድ ኮሚቴ አባላት ተልእኮውን ይወጣሉ። መሳሪያ ከበላይ ጠይቀው ይላክላቸዋል፣ ወይም ከመካከላቸው የስኳድ አባል ካለ እሱ በሚያመጣው መሳሪያ ይጠቀማሉ። አሁን ሳስበው ይህ ማዕከላዊነት የጎደለው አሰራር ትክክል አልነበረም። አደጋ የማስከተል አቅምም ነበረው። አጋጣሚ ሆኖ እኔ በሰራሁበት መዋቅር ቢያንስ እስከታሰርኩበት ድረስ ምንም አይነት ክፉ ነገር አልተፈጠረም። አንተስ ተካፍለህ አታውቅም? ከበላይ አካል በታዘዝነው መሰረት በእኛ ሰብዞን ስር እኔ በምሰራበት ሪጅን ውስጥ በነበረ ጠጅ ቤት ቅስቀሳ ላይ ተሳትፌያለሁ። ጠጅ ቤቱን ቀድመን ብናውቀውም የተመደብነው አባላት በሚገባ ጥናት አካሄድ። ፕሮፓጋንዳውን የማካሂደው እኔ ነበርኩ።
ሌላው ጓደኛዬ ዋናው በር ላይ ቆሞ አዲስ ተጫዋች ሲመጡ ቦታ ያስይዛል። መሳሪያ የያዘ ልጅ ከተጫዋች መሃል ጠጅ ይዞ እንዲቀመጥ ተደርጓል። ማንነቱን አላውቅም ግን ተነግሮኛል። ሌሎች ሽጉጥ የያዙ ሁለት ልጆችም እነሱንም ማላውቃቸው መሳሪያ ይዘው መንገድ ላይ በመሆን አከባቢውን ይቆጣጠራሉ። በእጅ ስራ በኪሮሽ የተሰራ ጭምብል አድርጌያለሁ። ግንባሬ ጆሮዬና ገጬ ተሸፍኗል። የዘወትር ልብሴን ጫማዬን ጨምሮ አላደረኩም። ስለዚህ በአካል የሚያውቀኝ ሰው እንኳን ሊለየኝ አይችልም የሚል ሙሉ እምነት ነበረኝ። ያን ቀን ታዲያ ሁለት ሆነን በድንገት ጠጅ ቤት ውስጥ ዘለን ገባን። ወዲያው ጠጪውን በጭብጨባ ጸጥ ካስደረግን በኋላ ማንም ሰው ከተቀመጠበት መንቀሳቀስም ሆነ ቤቱን ጥሎ መውጣት እንደማይችል በትህትና ገለጽ። ማንነታችንን ገልጬ ቅስቀሳ ከመጀመሪያ በፊት አንድ ባይን የማውቀው ሰው ጥግ ላይ ተቀምጦ አየሁት። የት እንደሆነ ባላውቅም የሆነ ቦታ እንዳየሁት ገምቻለሁ። ብዙም ሳልደናገጥ ንግግሬን ጀመርኩ። አንዴም እንኳ ፊቴን ወደ ሰውየው ሳላዞር ነበር ዲስኩሬን የጨረስኩት። ታዲያ እንዴት ጨረሳችሁ? ቆያት ቸኩል። በመጀመሪያ በቅስቀሳው መሃል ሁለት የሚያስቁ ነገሮች ያጋጠመንን ላጫውት። አንዱ የጠጅ ቀጂው ሁኔታ ነበር። ሁኔታው ያስቀም ያሳዝንም ነበር። ቤት ውስጥ ከነበረው ሰው ሁሉ በበለጠ እሱ የፈራ ይመስላል። ምናልባት ጠጅ ቀጂ በሆነበት ቤት ውስጥ ይሃባ ስለቀሰቀሰ በመንግስት መዘዝ ይመጣብኛል ብሎ ሳይሰጋ አይቀርም። ታዲያ ይሄው ጠጅ ቀጂ እየቀሰቀስኩ ያለው በድንገት ይቅርታ በማለት አቋረጠኝ። ዲስኩሬን በተመለከተ ጥያቄ ሊጠይቀኝ ነው በማለት ጥያቄ ካለህ ስጨርስ ጠይቀኛለህ አልኩት። ጥያቄ አይደለም ካለኝ በኋላ በሁለት እጁ ወደ ደረቱ አስጠግቶ ይዞት የነበረውን የጠጅ ማንቆርቆሪያ ላስቀምጥ ፈልጌ ነበር አይለኝም መሰለህ? የሚያስቅ ጥያቄ ነበር። አትንቀሳቀሱ ብለን ስለነበር ማንቆርቆሪያውን ለማስቀመጥ ጎንበስ ሲል አደጋ ይደርስብኛል ብሎ ፈርቶ እኮ ነው። ምስኪን፣ ሁሉም ነገር ሲያልፍ ያስቃል። ሁለተኛውስ ምን ነበር? እኔ በመቀስቀስ ላይ እያለሁ ሌላ አንድ አዲስ ጠጪ ወደ ጠጅ ቤቱ ገብቶ ነበር። በር ላይ ቆሞ የነበረው ጓደኛዬ ባዶ ቦታ ጠቁሞት እንዲቀመጥ ይነግረዋል። ሰውየው ሌላ ቦታ ሳይቀማም ሳይቀርም ሞቅ ብሎታል። እናም ገና ሲገባ ጀምሮ ሁሉም ነገር ግር ብሎት ነበር። ግር ቢለው አይገርምም። መጀመሪያ ባልተለመደ ሁኔታ የኛ ልጅ ባዶ ቦታ በመጠቆም እንዲቀመጥ አስተናግዶታል። ሁለተኛ ከገባ በኋላም ቤቱ በጣም ጸጥ ብሎበታል። ሶስተኛ እኔ ጭንብል አድርጌ መሃል ላይ ቆሜያለሁ። እናልህ ሰውየው መቀመጡን ትቶ መሃል ላይ ቆመና ግራ ቀኙን ማማተር ጀመረ። ወደ እኔ ዞር አለና እንደገና ደግሞ አየኝ። አንገቱን ወደ እኔ አሰግጎ ትኩር ብሎ ነበር የሚያየኝ። ፊቴን ለምን በጭንብል ሸፍኝ እንደቆምኩ ሳይገርመው አይቀርም። በጣቱም ሊነካኝ ፈልጎ ነበር። በዚያ በሞጭሟጫ አይኑ አንገቱን ወደፊት ወደ ኋላ እያደረገ ሲያይ ሳቄን ልለቀው ነበር። ወዲያው በግራም በቀኝም ያለው ጠጪ ሁሉ ቁጭ በል ቁጭ በል ሲለው ደንግጦ የቆመበት ቦታ እንዘፍ አለ። ከመሬት አስነስቼ አግዳሚ ወንበር ላይ እንዲቀመጥ ካደረግኩት በኋላ ስራችንን ቀጥለን በሰላም ጨረስ። በቃ ወሬ ትወዳለህ ልበል? ቆይ እስቲ አመት አላወራም። ለነገሩ ስራችንን በሰላም ጨረስ። በሚቀጥለው ቀን የቀበሌ መስተዳደር ባለጠጅ ቤቶችን ጠርቶ ጥያቄ እንዳቀረበላቸው ሰማን። የሰውነታችን አቋም ምን እንደሚመስል ምን እንዳልን ማጠቃላይ
هنيتون بيت ملكته قصتو تبالو لنقرو مرمراون يدرقو سرقو يقبا ينياسو سرنبر بزو غانستقفا بتم بمالستو يحبا كسكسا أدرقة تبلو بسفات تورا يعني من دليلو سو وريون اجيك تقان نونو يسماوز كتغيس كان بوالا تجيبيسوز كان برو سو وچاندو ينيا باللالون يكرب قواد دنياي يلسون هنيتا نقروتال بتام ياقاننا اند فيلم نبر يتركالت سنقرو قدنو سونتا چوك اجلنا خدا چويتا تابقانو وزتا يالا انقوى ماجنن مسالي بمتكات اندا چاوتاو يساقا نقرين بسومة الفو ايهاديق عدي ساباك قبابوالا يهات اجبيت يهيوتساو سنتا يو مسالي سمو ابيتي درس متو انديو بك زيادير ازياد اجبيت متكاتا كتاني نبركاو انتا نبركا ايدر سيل تيكين بتامي قرمين عصر عراف تامت ملو اني مونين عالم مونين شهر سلسل مقويت لمن انداس بلقاو نبر يعني هل مناس جنكا يتليت عمر على التسرع يتويوت على التفع سويت عقتو على التوصلو يتكشف المياه على التكهد كذاب لا يدمو اني هونك على هونك يعني هل معاك من يتكمهان بيجيت يكوت اسكزاري درس كامرو يلي تفعل شارم جن انتنا ويس ايد اللهم اوناتون كنقرتين انيم يمنقره نقر عالله علي ايد اللهم للو كوسن كوالا نقره اللو يالي نقر سلاه قوابوين انين انيال كد اوني تاو تقرمو بدتو اني مهونين ترسترون دنبار انيم اندل يهود اندقمتا كزياك اندرسم لما نمسو تنفشبلو اندم ما يوك نقري بمجرشم بزيالت اعتقبو شقوتي تاتكا عند يوتدر بوليس سيبيلي لبسة اندنبر اتشاوتي الناس سلو كسكتا لي يالف لقبلا تشوهسوو سيكونا تنات نبر انيني ايجيقو الشمكونا اقرون باقري ايجيرقب عارفون دي كامتي عدرقوت ايلي مسألة بس ما عندنا قدكم قرما ينجي هوني تاو كلفة بوالا انتي تجنا قدالو كذيا كلو عمت بوالا ينبرو هيدات قن انت بانت ولل بلو تايي ايلو بالاولة تايي عالكنا ابيت قبتل سرزرون ايان السان تساساك سويونا منكو وشتون بيونس بمواشات كان يميغنيو نقرال نبارم بالسلطان ويم هاب تامو نيالا غنيين ولتاونا الكفلو كذيان بلاي كان يغنزب ويم ليلا نقر اندم ما يتبكم كوني تاو ترالتشالو لما ننيوم وداجين دالو بزيان دات وتتدرو موكولوت نبار بزيان تتفافرو انين انا برلاي سو يستناقدي نبارون قادنيين بتجيسي لكمن فلقو نبار وداجين يوتدرو مقنطنا تلقباو عرفون دي كمت عرقوتال تلقواتشنن شرسن كوتان بوالا ولدتم بيتون يلقاقوت ودياونو ودى بيتاتشو سيهدو يتكراكرونو وتدرو باكو جد سيدان فانبار انتان هندي عملتان يقدر ركاي يالا كبزو كريكتر بوالا بيل وتدرو ياسبو ارمجا تككل اندان نبار يامنال يوداجي وتدرون اندي تارقون دا سامنو نغرونيال دسو ابابال كونا كتاكشو مكاكل يتاتاكو ايها باوش دي نورو ندمي چلو لمقدل مكارا كما درقوا فيت لنك ادبو اندم النچل يهم باي ساكا باريلا كان يقبابت قرتن اندم النقادلو ناصر دي توتال وتدرون نقرون بارغاتا كسما بوحالا اندى تتفزفتا نقروتال اونات درجتا تشو كويتون بيوني قلو نبار نرقطا انيا بالهنم يمسد انيا ياو التبدر انيا قلو زم بلو كتشايلم بمن قستم مشالم ويكارم السم
በአደባባይ ኢህአፓ ገዳይ እያለ ሊፎክር ይችላል። ስለዚህ ማንነቱ ወዲያው መታወቁ አይቀርም። በተለይ በዕለቱ ተረኛ ያልሆነ ወታደር ይሁን ፖሊስ በራሱ ተነሳሽነት ያን መሰል እርምጃ ቢወስድ ኖሮ ወዳጄ ከገመታቸው አንዱ ሊሆን ይችላል። ከፉ ዘመን አይደል? ለሶስት ጊዜ ከሞታም ልጫለሁ። ምክንያት ይሆኑኝ ደግሞ ብዙም የማያቆኝ እንዲህ አይነት ዜጎች ናቸው። ለማንኛውም ይህ ወዳጄ ወታደሩ አርፎ እንዲቀመጥ ያደረገው ሰውየው አደጋ ላይ እንዳይወድቅ አስቦለት ብቻ አልነበረም። በዚያን ዕለት ሙሉ በሙሉ ባይረጋገጥም ቁመናዬን በማየት ብቻ እኔ መሆኔን ጠርጥሯል። ባይን ከመተዋወቅ ውጭ ግንኙነት ባይኖረንም አደጋ ላይ እንዳልወድቅ ፈልጓል። ሰው በመሆኑ ብቻ አዝኖልኛል። ያ ካልሆነ ደግሞ በልቡ የኢህአፓ ደጋፊ ሊሆን ይችላል። ትልቁ ነገር ወታደሩ ያልታየውንና የሚመጣውን አደጋ ያ የኔ ወዳጅ ስለጠቆመው የኛ ህይወት ብቻ አይደለም የተረፈው፣ እሱንም ከሞት አድኖታል። በእርግጥም በርካታ በህይወት ያሉ የዚያን ጊዜ ልጆች ከሞት ያመለጡት በተመሳሳይ ሁኔታ ነው ብዬ እገምታለሁ። ሰው አለቀኑ አይሞትም የሚባለው እውነት ሳይሆን አይቀርም። በእውነትም እንደሚችሉ የትንሣኤ ገጠመኝ ምስክር ነው። ከዚህ ጋር በተያያዘ ስለ ኢህአፓ የማስጠንቀቂያ ደብዳቤ ማወቅ ፈለግኩ። ኢህአፓ በደርግ ወገን ሆነው ወጣቶችን ስለሚያስሩ ሰዎች ማስጠንቀቂያ ይሰጥ ነበር ይባላል። የማስጠንቀቂያ ደብዳቤ ኢህአፓ ስራዬ ብለው አባላቱን የሚያሳድዱ የደርግ ሰዎችን እረፉ የሚል አይነት ይዘት ያለው ማስጠንቀቂያ ይሰጥ ነበር። በአንድ ወቅት ከበላይ የተላከ በእጅ የተጻፈ የማስጠንቀቂያ ደብዳቤ በአጋጣሚ አንብቤያለሁ። የመጀመሪያው አንቀጽ ስለ ኢህአፓ ዓላማና ስለ ደርግ ፋሽስትነት ይገልጻል። በሁለተኛው አንቀጽ ደግሞ ሰውየው ቢቻል ትግላችንን እንዲያግዝ፣ አለበለዚያ ግን በኢህአፓ ሰዎች ላይ ለመዝመት ያቆበቆበበትን እቅድ እንዲሰርዝ የሚያሳስብ ነበር። ደብዳቤውን ለተላከለት ሪጅን ከማስተላለፍ ውጭ ሰውየውን በአካልም ሆነ አድራሻውን ስለማላውቅ በዚያ ማስጠንቀቂያ አደብ ይግዛ አይግዛ አላወቅኩም። በወጣት ሊጉ መዋቅር ስለሚሰጠውም የተወሰነ ነገር አውቃለሁ። ማስጠንቀቂያ የሚገባቸው አደገኛ ሰዎች የሚለዩት በሁለት መንገድ ነው። አንደኛው አገር የሚያውቃቸው በድርጊታቸው የሚያፍሩና የማይፈሩ ፊት ለፊት ወጣቱን አላስቆም አላስቀምጥ የሚሉት ናቸው። ሌሎች ደግሞ በመንግስት መዋቅር ውስጥ ሰርገው በገቡ አባሎቻችን የሚለዩት ናቸው። እነዚህኞቹን ህብረተሰቡ አያውቅባቸውም። አስልጥና በጣም አደገኞች ናቸው። ወጣቱን በጅምላ ለማፈስ ወይም አንድና ከዚያ በላይ አባሎቻችን ለማሰር ለመግደል ዝግጅት ሲያደርጉ ሰርገው የገቡ የእኛ ሰዎች ሪፖርት የሚያደርጉባቸው ናቸው። በዚህ መሰረት የማስጠንቀቂያ ደብዳቤ ይጻፋል። ደብዳቤዎቹ ወጥነት የላቸውም። የተወሰነ ፎርማትም የለም። ደብዳቤውን የሚጽፈው መዋቅር የትኛው እንደሆነ እርግጠኛ አይደለሁም። በእኛ በኩል አባላት አስጠንቅቁልን፣ እገሌ የተባለ ታጣቂ ካድሬ ሊጨርሰን ነው የሚል መልእክት ከመጣ ወደ ጥቃት መከላከያ መዋቅር ነው የሚላከው። ብዙ ጊዜ ማህተም ሁሉም ኮሚቴ እጅ ስለማይገኝ ማስጠንቀቂያውን ለመጻፍ ያስቸግራል። ያም ሆኖ የሚበተን ወረቀት ላይ የፓርቲውን አርማ ለማድረግ ማህተሞች አልፎ አልፎ በአንዳንድ አባላት እጅ ነበሩ፣ እኔም ጋር ነበር። ማህተሞቹ በድርጅቱ አንፃር ህጋዊ ያልሆኑ ጥራት የሌላቸውና ከጠንካራ ላስቲክ እቤት ውስጥ የምንሰራቸው ነበሩ። ከበላይ የተጠየቀው ደብዳቤ የሚዘገይ ከሆነ ወይም ራሳችሁ ጻፉ የሚባል ከሆነ ማህተሞቹ ለዚሁ ግልጋሎት ይውሉ እንደነበር ሰምቻለሁ። ማስጠንቀቂያዎቹ እንዴት ነው ለተባለው ሰው የሚደርሱት?
በእኛ ደረጃ ከሆነ የተለያዩ ዘዴዎችን እንጠቀማለን። ለምሳሌ ሰውየው አንድ ግቢ ውስጥ ብቻውን የሚኖር ከሆነ እሱ ወይም ቤተሰቡ እንዲያገኙት በቤቱ አጥር ላይ ይወረወረለታል። በግቢው ውስጥ ሌሎች ቤተሰቦች የሚኖሩ ከሆነ ደግሞ በመኖሪያ ቤቱ በር ወይም መስኮት ስር ይከተትለታል። ማስጠንቀቂያ መስጠት ጠቅማችኋል? ማስጠንቀቂያ መስጠት በጣም ሰርቶልናል። አባላትም ከሞት ድነውበታል። ማስጠንቀቂያ መስጠቱ ለእኛ ብቻ ሳይሆን ለራሳቸው ለግድያ ሞካሪዎቹም ጠቅሟቸዋል። በግፍ የሰው ሕይወት ከማጥፋት አድኗቸዋል። ማስጠንቀቂያውን የምር በመውሰድ የእኛን አባላት ከመግደል የተቆጠቡ ቢያንስ ከቀይ ሽብር ክስ አምልጠው አሁንም ድረስ በሰላም ይኖራሉ። በእኛ ሪጅን በነበሩ ቀበሌዎች አንዳንዶቹ አደብ ሲገዙ፣ ጥቂቶቹ ደግሞ መንደራቸውን ለቀው ጠፍተዋል። ደብዳቤው ለተባለው ሰው የሚሰጠው በፖስታ ታሽጎ ነው። መልእክቱን የሚያደርሰው በፈቃደኝነት ሆኖ በሴል ወይም በመሰረታዊ መዋቅር ውስጥ ያለ ልጅ ነው። ደብዳቤውን የሚወስደው ልጅ ማንነቱ እንዳይታወቅ ከፍተኛ ጥንቃቄ ይደረጋል። ተከታዮቹን ታሪኮች በዛብ የሚባል አባል ያስታወሰውና ሌሎች ሁለት አባላት ደግሞ ያረጋገጡለት መሆኑን ነግሮኛል። አንዱን ታሪክ ቀናይቶ የከዳ፣ ሌላኛውን ደግሞ ጀንጥላው ብዬ ርዕስ ሰጥቻቸዋለሁ። ቀናይቶ የከዳ። በዚሁ በእኛው ሪጅን ውስጥ ካሉት አንዱ ቀበሌ ውስጥ በንጉሱ ዘመን ከፍተኛ ባለስልጣን የነበሩ ሰው ነበሩ። በደህናው ጊዜ የቀጠሩት ሰራተኛ ነበራቸው። በተለይ መኪና በመንዳት ለብዙ ዓመት አገልግሏቸዋል። ቀጣሪዎቹ ከአብዮቱ በኋላ ሁሉም ነገር ተወረሰባቸው። ስለዚህ ለሰውየው ደሞዝ መክፈል ሲያቅታቸው ስራ ፈልገህ ሂድ ይሉታል። አጅሬ ደሙ ፈላ። የቤት ኪራይ ሳያስብ የምግብ ችግር ሳያውቅ ደሞዙ ሳይቋረጥ ስለኖረ ሲያሰናብቱት ሰማይ ተደፋበት። እንደ መንግስት ሰራተኛ የሥራ መፈለጊያና የአገልግሎት ካርታ ገንዘብ ካልሰጣችሁኝ በማለት ቀን የጣለውን ቤተሰብ ማስፈራራት ጀመረ። ባለቤቶቹ የጠየቀውን መስጠት ስለማይችሉ ግራ ገባቸው። በመጨረሻ በስንት አማላጅ የሁለት ወር ደሞዝ ሰጥተው ተለያዩ። ያም ሆኖ ቀድሞ የጠየቀውን ያህል ሳያገኝ ስለወጣ ቂም ቋጠረ። በቀሉን ያለምንም ተጠያቂነት በሕጋዊ መንገድ ለመፈጸም የሚችለው አብዮት ጥበቃ በመሆን ነበር። ብዙ ሳይቆይ መሳሪያ ታጠቀ። የአስተዳዳሪዎቹን ቅስም ለመስበርም ከልጅ ልጆቻቸው አንዱን ለመግደል ቆረጠ። በአጋጣሚ ልጁ የኢሃፓ የወጣት ክንፍ አባል ነበር። የሚገርመው ከልጁ ጋር የስጋ ዝምድና ያህል ከፍተኛ ፍቅር ነበራቸው። ያንን ክህደቱን ያውም በከፋ ሁኔታ ለመፈጸም ቆርጧል። ሰው ያስባል፣ እግዚአብሔር ይፈጽማል እንዲሉ ማንንም ስለማይፈራ እቅዱን በግልጽ ማውራት ጀመረ። እሱን ባልደፋላቸው ነው አይደለሁም ሲል አንድ ባለሱቅ ይሰማዋል። ባለሱቁም ለልጁ የፉከራውን እውነተኛነት አረጋግጦ ለጊዜው ዞር እንዲል አስጠነቀቀው። በሁኔታው የተደናገጠው ልጅ ለድርጅታችን ሪፖርት አደረገ። ያባም ለዚያ ክፉ አብዮት ጠባቂ ማስጠንቀቂያ ላከለት። በሚገርም ሁኔታ ማስጠንቀቂያው በደረሰው በአንድ ሳምንት የት እንደገባ ጠፋ። ቆይቶ ሲጠራ ክፍለ ሀገር ስራ ቀይሮ እንደሄደ ታወቀ። ጃንጥላው
ሌላው ማስጠንቀቂያ ተሰጥቷቸው አላርፍ ያሉ በድሜ ጠና ያሉ ያብዮት ጠባቂ ነበሩ። ሰውየው በራሳቸው ተነሳሽነት በቀበሌው መውጫ መግቢያ ላይ በመቆም ወጣት የተባለ አላስወጣ አላስገባሉ። በዚህም አባላት ከፍተኛ ችግር ውስጥ ገቡ። ከሶስት ሆነ መታየት ወረቀት ይዞ መሄድ አስቸጋሪ ሆነባቸው። በመጨረሻ ማስጠንቀቂያ እንዲሰጣቸው ይወሰንና በተለመደው አሰራር ደብዳቤ ተላከላቸው። ሰውየው ለካ አንበሳ ቢጤ ነበሩ። ጭራሽ የተሻለ መሳሪያ ታጠቁና ኢህአፓ ነው ብለው የሚጠረጥሩትን አንድ ሁለት ልጅ ለመግደል ማድፈት ጀመሩ። እንዲያውም ያንን ቀበሌ በማቋረጥ ላይ የነበሩ ከሌላ ሰፈር የመጡ ምንም ውስጥ የሌሉበትን ሁለት ልጆች ይዘው ሲገርፉ አድረው ጧት ለቀቋቸው የሚል መረጃ ደረሰ። ይህን ጊዜ አባላት ሰውየው በማስጠንቀቂያ ያልተመለሱና በጣም አደገኛ ስለሆኑ አባላትን ከመገደላቸው በፊት እንቅደማቸው የሚል ተደጋጋሚ መልእክት ለድርጅቱ ይልካሉ። የበላይ አካላት ግን ሰውየው ያሳሰሩት ወይም ያስገደሉት አባል ከሌለ ከማስጠንቀቂያ ያለፈ እርምጃ ሊወሰድ አይገባም ይላቸዋል። ብዙ ሳይቆይ የሰውየው ኢላማ እንሆናለን ብለው ያመኑ የተወሰኑ ልጆች ሁኔታውን በመፍራት አካባቢያቸውን ለቀው ሄዱ። በዚህም የተነሳ በቀበሌው የነበረው የኢህአፓ እንቅስቃሴ ችግር ውስጥ ገባ። ሁኔታው እንደገና ሲጣራ የጊዜ ጉዳይ ካልሆነ በስተቀር ሰውየው የሆነ ልጅ ከመግደል እንደማይመለሱ ተረጋገጠ። በመጨረሻ እርምጃ ለመውሰድ የሚያስችል ጥናት ተደረገ። በዚህ ጉዳይ ኃላፊነት የተሰጣቸው ልጆች ሰውየው ለአቅመ አዳም ያልደረሱ ልጆች ስላሏቸው እንዴት ይሆናል የሚል ጥያቄ ያነሳሉ። የበላይ አካልም ከመነሻውስ ለምን ጠየቃችሁ? እንግዲያው ራሳችሁ መፍትሄ አምጡ ብሎ መልእክት ይልክላቸዋል። ከብዙ ክርክር በኋላ ለልጆቹ ማሳደጊያ የሚሆን ብር በየወሩ ድርጅቱ ይክፈል እንጂ እኛ ማለቅ የለብንም በማለት ሰውየው እንዲገደሉ ይወሰናል። የውሳኔው ቅድመ ሁኔታ ያልተለመደ ነበር። ኢህአፓ የልጆች ማሳደጊያ ገንዘብ ይክፈል የሚል ጥያቄ ተሰምቶ አይታወቅም። ያም ሆነ ይህ ጥናቱ ተካሂዶ የስኳድ አባላት ይሰማራሉ። ሰውየውን ሲያገኟቸው ጃንጥላ ይዘው ነበር አሉ። አንድ ጥይት ሲተኮስባቸው በድንጋጤ ሲርበተበቱ ጃንጥላው ተዘረጋ፣ ጥይቱም ሳታቸው። ሰውየው አጋጣሚውን በመጠቀም የሞቱ በመምሰል ፈጥ ብለው መሬት ላይ መዘርጋት ሲገባቸው በድንጋጤ እየተወራጩ በጃንጥላ ለመከላከል ሞከሩ። ይህን ጊዜ ሌላ ጥይት ይተኮስባቸዋል። ከዚያ በኋላ ሰውየው አልተንቀሳቀሱም፣ ተኳሾቹም ወደሚሄዱበት ሄዱ። ከጥቂት ሰዓት በኋላ ሰውየው ከጸጉራቸው በስተቀር ምንም እንዳልሆኑ ተሰማ። አትሞች ያላት ነፍስ ይሁን ወይም አምላክ ለልጆቻቸው ሲል ጣልቃ ገብቶ ሕይወታቸው ተረፈች። ከዚያስ እንደገና ተገደሉ ወይስ የእናንተን አባላት ገደሉ? ሁለቱም አልሆነ። የአካባቢው አባላት የሚገርሙ ልጆች ናቸው። ሰውየው መትረፋቸው ከተረጋገጠ በኋላ እንደገና ግድያ እንዲሞከርባቸው በጭራሽ አልፈለጉም። ሌላ ዘዴ አመጡ። ለሰውየው እንደገና ሌላ ማስጠንቀቂያ ላኩላቸው። የተላከው ደብዳቤ ቃል በቃልም ባይሆን በጥይት የሳትንህ መግደል አቅቶን አይደለም፣ ይህን ደግሞ አንተም አሳምረህ ታውቀዋለህ። ኢህአፓ ልጆችህ አላሳዳጊ እንዲቀሩ ስላልፈለገ ብቻ ነው። ወጣቶችን ማሳደድህን አቁም። ካንተ የምንፈልገው ይሄን ብቻ ነው። ይህ የመጨረሻ ማስጠንቀቂያ ነው። አላርፍ ካልክ ግን የትም ብትገባ አንለቅህም የሚል አይነት ነበር አሉ። ከዚያ ቀን በኋላ ማሳደድ አይደለም መሳሪያም ይዘው አያውቁ። የኢህአፓ ልጆችም በሰላም መንቀሳቀስ ቻሉ። ብዙ ሳይቆይ በወዶ ዘማችነት ጦር ሜዳ በፈቃደኝነት እንዲሄዱ ተሰማ። የእኛ አባላትም ተገላገሉ።
سويو لرجم جزي بهيوات نبارو اهون بهيوات ينورو عينورو عيتاوكم ادميل ماستنككيو يمان نمدم سايفز كره لسق اللو عماري جن اندليلو تشو تاريكوش تماساتي لك مرار النتو عادر لبنينا ساكي تجانا قفا انساي زنبيلو بيه رئيس سلسطو يميقر يماستنككيا دبدبي اللالاك اجاوتي زنبيلو انتي ترك كابري اندولت لجو تشم بندفا تشوكو ازيك ابالي اندم مولكات عيب بطنم يالا بترقا قامي لك ابالي هالافي وجه خاصة بيساتنا برالو يوست اربنيو تشاكشن سويو ماستنككيا اندي ستو ماساسبيا يلكالو يبالايا كان يمر لايهوني شلال بميل ملس سايساتي كارات اجري يا البك او بلوت አካባቢያችንን ከጠራቢዎች ለመጠበቅ አስተማሪ የሆነ እርምጃ መውሰድ አለብን ብሎ ባንድ የተሰብሰባ ላይ ሐሳብ አቀረበ። ካንዱም ሰው የድጋፍ ምላሽ ሲያጣ በብስጭት እየፎከረና እየዛተ ይሄዳል። ዜናው ከኛ አልፎ እናቶች ጆሮ በመድረሱ በየቤቱ ጭንቀት ሆነ። ወዲያው የአካባቢው ልጆች ማስጠንቀቂያ እንዲሰጠው ለበላይ አካል ያመለክታሉ። ራሳቸው እንዲሰጡት መልስ ይመጣላቸዋል። አንድ የሴራባል በራሱ ሰዓትና በተመቸው ቦታ ደብዳቤውን እንዲያደርስ በመሰረታዊ ድርጅት ኮሚቴ ይታዘዛል። ሰውየው የሚኖርበት ግቢ ሌሎች ቤተሰቦችም ስለነበሩ ያለው አማራጭ ማስጠንቀቂያውን በበር ውስጥ ማሾለክ ነበር። የሚመች ሰዓት አግኝቶ ወደ ተባለው ቤት በመጠጋት ላይ ያለ የካድሬው የቤት ሰራተኛ ዘምቢሊዛ ወደ ገበያ ስትወጣ ያያታል። ሷራክ ስትልለት እንደገና ለመሞከር ሲል የሰውየው ሚስት ደጃፍ ላይ ጥራጥሬ ለመልቀም ሰፌዲዛ ትወጣበታለች። ልጁ ጠቅዶ እንዳልተፋካ ገባውና በሌላ ቀን ለመመለስ ወደ ቤቱ መጓዝ ይጀምራል። በመንገድ ላይ የቤት ሰራተኛዋን ያያታል። በቀጣሚ የሚሄዱበት አቅጣጫ ተመሳሳይ ስለነበር ኋላና ፊት ሆነው ጥቂት ተጓዙ። ሰራተኛዋ የተላከችው ሰፈር ውስጥ በሚገኝ የጉልት ገበያ ነበር። ይህን ጊዜ ልጁ የሆነ ሐሳብ ብልጭ አለለት። ሰራተኛዋ የተላከችበትን ዕቃ ገዝታ እስክትጨርስ ጠበቃትና ስትመለስ ተከተላት። ከዚያም ከኋላዋ በመጠጋት ባጠገቧ የሚያልፍ መስሎ ደብዳቤውን ዘንቢሏ ውስጥ ከቶ አርፏት ሄደ። ሰራተኛዋም ማስጠንቀቂያውን ይዛ ቤቷ ገባች። ኋላ ላይ እንደተሰማው ደብዳቤውን ያገኘችው የሰውየው ሚስት ነበረች። ሰራተኛዋ የገዛችውን ዕቃ ለማየት ዘንቢሉን ስትከፍት ፖስታው ከላይ ጉብ ብሏል። የምን ደብዳቤ ነው? ከየት ነው ያመጣሽው? እያለች ሰራተኛዋን አፋጠጠቻት። የታባት ያውቄ ነጋዴዋ ምርቃት ነው ብላ ሰጣኝ ይሆናል። ሳትላት ቀረም ግምት ነው አልሰማውም። እናም ሚስት እዛው ፖስታውን ከፍታ አነበበችው አሉ። አቤት እንዴት ተደነገጥ ከትብዬ ነው የሳኩት። ሰውየው ከዚያ ጊዜ በኋላ አርፎ ተቀመጠ ወይስ ቀጠለበት? ከቻልክ ሌላ ማስቂኝ የሆነ ነገር በእናትህ ጨምርልኝ። ሳምንት ባልሞላ ጊዜ ውስጥ ካድሬው ፉከራውን ውጦ ከነ ቤተሰቡ ሰፈር ቀይሮ ሄዳሉ። እስከ ቅርብ ጊዜ በህይወት ነበራሉ። ከዚህ ጋር የሚያያዝ ሌላ ታሪክ አላውቅም። ይልቅስ ከወረቀት መበተን ጋር የተያያዘ የሰማሁትን አንድ አስቂኝ ጨዋታ አላጫውት። አንድ ጊዜ በእኛው ሪጅን ሁለት አባሎቻችን የወረቀት ብተና ተግባር ላይ ተሰማርተው ነበር። ሰዓቱ ንጋት ላይ ነው። የተወሰኑ ቦታዎችን ካዳረሱ በኋላ አንድ መንገድ ዳር ያለ የቤት አጥር ትኩረታቸውን ይስበዋል። ዲስትሮች ጫማ ሲያዩ እንደሚመረቅኑ የአባ ልጆች ስድስት ያለ አጥር ሲያዩ ይነሽታቸዋል። አጥሩ የድርጅታችንን መፈክርና አርማ በቀለም ለመጻፍ የሚመች ነበር። ታዲያ አንደኛው ልጅ መፈክሩን በመጻፍ ላይ እያለ
دنگت یه بیتو باله بیت برون کف دویو تالو من البات بتکشتیان لمهیر سایوانای کرم لجو اجی کفن چسیر یه جمعرون فیدلاتون کان آنچه رسم سویو گرمواتشو انتا من یاد رکنو یلو تال اجریلی دنگتنو منم فرحات ساد ربت ابابا زنبلو یلاتشونا غزات راچو يجمرون صوف يچرسال سويو ازيا هونو يايوت سراون چرسنا بترگگا هونيتا متطفيا منگل لاي هونو يسو ممطات ودم يطبقلك گادنياو هيدا گادنياون دنگتو ماننتن اوقوال اوقاتچو الله اكو يگلي ابات ناچو يلوال ينگيزي صحافيو سگاتي گباونا رجون انقواسا يماكر وده سويو بسطنات يملسال ابابا نگروه اللوغر مواتشو الزاو ساين كساد كسو قوباو نبار فرستو وين گر مواتشو مليوني چلال يميتاوغ نگر يلم ابابا اني موانين دمان نمن داي نگرو يلا چوال ينگو كروكانا يلم منال نبارم يماس فراراتين جي كزيام مل سايت ابك يقومو بد تلواتشو تملسا سويو لجوني فروت مصاري زوي هنا البلو ساي هنا يكرم على وكم منجي فوركت بتنا لاي يعني استماكو درس مصاري ايازم امان نيوم يبيتو بالي بيت لجون باكالي كرنا باينم ايو قسم كزياس بكا اتشكول كتكيت ورات بوالا ايو ليج በዚያው ቤት በኩል ሲያልፍ ሰውየው በራቸው ደጃፍ ላይ ቆመው ያገኛቸዋል። ትኩር ብለው ሲያዩት እሱ ነው። እየተመላለሰ አባባ ሲላቸው የነበረው ልጅ እንዴት ይረሳል? ከዚያም አውቄያለሁ በሚል የሽሙት አመለካከት ወደ አጥራቸው ተመለከቱ ቀጥሎ ወደ ልጁ እንደገና ወደ አጥራቸው ቀጥሎም ወደ ልጁ ከዚያም ወደ አጥራቸው ይህን ጊዜ ልጁ ፍጥነቱን ጨምሮ መንገዱን ተያዘው አመታት አለፉ አጅሬውም ታስሮ ተፈቷል ይሐባም የለም አንድ ቀን ሰውየውና ልጁ መንገድ ላይ ተገናኙ አሉ አጥራቸው ጋር ነበርም ልጁ ድርጊቱ ትስ ብሎት እንደማፈር ብሎ አንገቱን አቀርቅሮ ሊያፋቸው ሞከረ እሳቸው ግን ሊያልፉት አልፈለጉም እንዴት ከረምከ የኔ ልጅ አሁንም ያንን ነገር ለማንም መናገር የለብኝም ይሉታል አጅሬም ሆዲን ይዞ በሳቅ እየተንከተከተ ጥሏቸው ሄዳሉ ሁሉም ነገር ሲያልፍ ያስቅ የለ በሳቅ ሆዴ ፍርሳለ ከዚያ ጋር በቀጥታ ባያያዝም አልኩና እኛ ልጆች በተቃራኒ ጾታ ዙሪያ የነበራቸውን ግንኙነት ጠየቅኩት سلام تینای استرلینگ یه فنوتر دیموکراسی رادیو آدمچ نه یه فنوتر ای تمال کاشی تو پیوان بمولو اندامن سنا بتاچیو ودی تو پیوان به اتیوپیا حزبایی آبیوتایی پارتی زوره تی یا که چکالو آچیو به سرک کوتراچن خلط زیرو خلط خلط زتین آند آرات خلط آند سباد به ایمیل آدرس آچن efdpu@aol .com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተሪ ላይ ያድርሱን የዩቲዩብ ገጻችንን ሰብስክራይብ የፌስቡክ ገጻችንን ደግሞ ላይክ እና ፎሎ በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።